የምንማርበት ሐሳብ ታላቅ ሴት ብለን ነው። ራእይ ለማሳካት ሶስት መሰረታዊ ነገሮች ያስፈልጋሉ። አንደኛ ሴቶች ናቸው፣ ሁለተኛም ሴቶች ናቸው፣ ሶስተኛም ሴቶች ናቸው። አለቀ። ይሄ እኔ ማምንበትንና የተረዳሁት ነው። ይገርማቸዋል። ሴቶች በሽታን የመቋቋምና ረጅም እድሜ የመኖር ችሎታ አላቸው። ታውቃላችሁ፣ ከወንዶች ይልቅ ሴቶች በሽታን የመቋቋምና ረጅም ጊዜ የመኖር ተፈጥሮ ችሎታ አላቸው። ለዚህ ነው ወንዶች ታውቃላችሁ፣ አንዳንዴ ሴቶች ቤት ውስጥ ታመው በጣም ከባድ ራስ ምታት፣ ከባድ ኬስ ታመው ድምጻቸው አይሰማም። ወንድየው ትንሽ ነገር ይመው ወይኔ ምናምን ነው የሚለው ባልየውም። እና ይሄ እንግዲህ ሴቶች በሽታን የመቋቋም ረጅም ዘመን የመቆየት ችሎታ አላቸው። በእድሜም ራሱ ሴቶች የሚገርመው ሌላው ተፈጥሯቸው ከወንዶች ይልቅ ሙቀትን የመቋቋም ችሎታ አላቸው። ለዚህ ነው ሴቶች ብዙ ክብር እና ስኬት ሲያገኙ ብዙም ከፍ የማይሉት። ወንዶች ቶሎ ሙቀት ስለማንችል እንቸገራለን። ናቹራሊ ሴቶች ከወንዶች በተሻለ የማየትና የመስማት ብቃት አላቸው፣ የትኛውንም ነገር። ለዚህ ነው ታውቃላችሁ፣ ሴቶች ስልክ እያወሩ ሌላ ሰው አጠገባቸው ያወራውን ወሬ በደንብ የሚሰሙት። እዚህም ያለውን ይሰማሉ፣ በስልክ ያለውንም ይሰማሉ። የሚገርመው ደግሞ ለድምፅ ለሽታና ለስሜት በጣም የተነቃቁ ናቸው። በተለይ ሴቶች ውስጣዊ ጥንካሬ እንዳላቸው የሚያሳየው ነገር ቢኖር ልጅን ጸንሶ 9 ወር አምጦ መውለድ ትልቅ በሰው ልጅ ውስጥ አስገራሚው ነገር ነው፣ ግን በጣም ጥንካሬ የሚፈልግ ነገር ነው። ለ9 ወር ጸንሶ ለ9 ወር እንግዲህ ሴቶች ወልዳችሁ የምታውቁ ታውቃላችሁ፣ ሌሎቻችሁም የሚወለዱ ቤተሰቦች ይኖራችኋል። እና በጣም ትልቅ አቅም የሚጠይቅ ነገር ነው። እንግዲህ እነዚህ ነገሮች ያነሳውላችሁ እንዲሁ ናቹራሊ የተወሰነ ነገር ላወራችሁ ብዬ ነው። ለቤተ ክርስቲያናችን ራእይ መሳካትና ለእግዚአብሔር መንግስት መስፋት ሴቶች ያላቸው ሚና ማንም ሊተካው አይችልም። በዘመናት መካከል ራእይን በትልቁ ያሳኩ ሴቶች ናቸው። ስለዚህ በውስጣቸው ያለው ጸጋ እንዲነቃቃ፣ እግዚአብሔር በእናንተ ውስጥ ያስቀመጠው አቅም እንዲገለጥ፣ ወደዚህ ምድር የመጣችሁት ወጥ ለመስራት ልጅ ለመውለድ ቁጥር ለመሙላት አይደለም። እናንተ ውስጥ የመሪነት የማስተማር የማገልገል ምድርን የመቀየር አቅም አለ። እናንተ ውስጥ ትልቅ አቅም አለ። ስለዚህ በእርግጠኝነት እናንተ ውስጥ ያለውን ነገር ለማበረታታት፣ ለማነቃቃት፣ የቤተ ክርስቲያናችን ራእይ ለማስፋት፣ የእግዚአብሔር መንግስት ስራ አካል እንዲለብስ ለማስቻል ነው። እንግዲህ በዚህ በዛሬ ቀን የሚኖረን ስልጠና ዋናው አላማ እናንተ ውስጥ ያለውን ነገር ማውጣት፣ ቦልድ ማድረግ መቻል ነው። የዚህ የትምህርታችን ሐሳብ መነሻ አሁን የነገርኳችሁ ታላቅ ሴት የታላቅ ሴት ሐሳብ ነው። የምንማረው ታላቅ ሴት ብለን ነው። በሁለተኛ ነገሥት መጽሐፍ ምዕራፍ 4 ቁጥር 8 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ አንድ ቀንም እንዲህ ሆነ፣ ኤልሳዕ ወደ ሱነም አለፈ። በዚያም ታላቅ ሴት ነበረች። ከዚህ ሐሳብ ነው እንግዲህ ታላቅ ሴት ብዬ ያልኩት። እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑርለት፣ ወደ እኛም ሲመጣ ወደዚያ ይገባል አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ። ሎሌውንም ግያዝን ይህችን ሱነማዊት ጥራ አለው። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ ሐሳብ አሰብሽልኝ፣ አሁንስ ምን ላድርግልሽ? ለንጉሥ ወይስ ለሰራዊት አለቃ ልንገርልሽን በላት አለው። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። እርሱም እንግዲህ ምን እናድርግላት አለ። ግያዝም ልጅ የላትም ባሏም ሸምግሏል ብሎ መለሰ። እርሱም ጥራት አለ።
በጠራትም ጊዜ በደጃፉ ቆመች እርሱም በሚመጣው አመት በዚያ ወራት ወንድ ልጅ ትታቀፊያለሽ አለ እርሷም አይደለም ጌታዬ የእግዚአብሔር ሰው ሆይ ባሪያህን እንዳትዋሻት እለምንሃለሁ አለች ሴቲቱም ጸነሰች በዚያም ወራት በአዲሱ አመት ኤልሳ እንዳላት ወንድ ልጅ ወለደች በመጽሐፍ ቅዱሳችን ውስጥ በጣም ከሚገርመኝና ለዚህ ትምርት በመዘጋጅበት ጊዜ አስተሳሰቤንም ህይወቴንም ከቀየረው ጥቅስ አንዱ በመዝሙረ ዳዊት መጽሐፍ ምዕራፍ 68 ቁጥር 11 ላይ ያለው ቃል ነው። በመዝሙረ ዳዊት መጽሐፍ ምዕራፍ 68 ቁጥር 11 ላይ ያለው ቃል እንደዚህ ይላል እግዚአብሔር ቃሉን ሰጠ የሚናገሩትም ብዙ ሰራዊት ናቸው ይላል። እግዚአብሔርም ቃሉን ሰጠ የሚናገሩትም ብዙ ሰራዊት ናቸው ይላል። እግዚአብሔር ቃሉን ሲሰጥ የተናገሩት ብዙ ሰራዊት ናቸው። ይሄ ሰራዊት የሚለው ቃል በዕብራይስጥ ቋንቋ ተስአብ የሚል ቃል ነው። ቃሉም ለሴት ጾታ የሚነገር ቃል ነው። ሰራዊት የሚለው ቃል መዝሙር 68 ቁጥር 11 ላይ እግዚአብሔርም ቃሉን ሰጠ ቀናበሉ ነኝ እግዚአብሔርም ቃሉን ሰጠ የሚናገሩትም ብዙ ሰራዊት ናቸው ብሎ ነው የሚለው። ተስአብ የሚል ቃል ነው የዕብራይስጡ ቃል። ይሄ ሰራዊት የሚለው ቃል እዛ ምዕራፍ ላይ እዛ ቁጥር ላይ ስትመለከቱ ለሴት ጾታ የሚነገር ነው። የ1980ው መጽሐፍ ቅዱስ ይሄኛው እንደዚህ ነው የሚለው እግዚአብሔርም ትእዛዙን ሰጠ ብዙ ሴቶችም ዜናውን አሰራጩ ነው የሚለው። እስቲ አንብቡ ታውጡ መዝሙር 68 ቁጥር 11 አውጡ። እግዚአብሔርም ይወላች ሴቶች የእግዚአብሔር ሰራዊት ናቸው አሜን በሉ። 68 ቁጥር 11 እግዚአብሔር ቃሉ ምን አደረገ? የሚያወሩትም ብዙ ሰራዊት ናቸው። ኤ ሰራዊት የሚለው የዕብራይስጥ ቃል ትርጓሜ ተስአብ የሚለው የዕብራይስጥ ቃል ለሴት ጾታ የሚነገር ነውና የ1980ው ትርጉም እንደዚህ ነው የሚለው እግዚአብሔርም ትእዛዝ ሰጠ ብዙ ሴቶችም ዜናውን አሰራጩ ነው የሚለው። ስለዚህ ሴቶች ለእግዚአብሔር ሰራዊት ናቸው። ይሄን ነገር ስናገር ዝም ብሎ አይደለም እግዚአብሔር እዚህ ያመጣችሁ በደም ባርጋችሁ ከነብሳችሁ ጋር ማዋ እኔ ይበሉስቲ የእግዚአብሔር ሰራዊት ነኝ ይበሉስቲ። ሴቶች የሚያሰራጩት ነገር እግዚአብሔር የሰጣቸውን ቃል እግዚአብሔር የሰጣቸውን ትእዛዝ ነውና እግዚአብሔር ቃሉን ሰጠ ይልና በሌላው ትርጉም እግዚአብሔር ትእዛዙን ሰጠ ይልና የሚያሰራጩትም ብዙ ሴቶች ናቸው የሚለው ቃል በመደበኛው ትርጉም ሲናገር እንደዚህ ነው የሚለው የሚናገሩትም ብዙ ሰራዊት ናቸው። ስለዚህ ሴቶች ዝም ብለው ተራ ፍጥረቶች አይደሉም። ቁጥር ለመምላት የተፈጠሩ አይደሉም። ወጥ ለመስራት ልጅ ለመውለድ የተፈጠሩ አይደሉም። ለወሬ የተፈጠሩ አይደሉም። ያሰራጫሉ። የሚያሰራጩት ደግሞ የአምላካቸውን ቃል ነው። የአምላካቸውን ህግ ነው የሚያሰራጩት። ጌታ ይባረክ። በመጀመሪያው ባነበብኩላችሁ የሁለተኛ ነገስት መጽሐፍ ላይ የምትመለከቷት ሴት አለች። እቺ ሴት መጽሐፍ ሲናገር እንደዚህ ነው የሚላት ታላቅ ሴት በሱነም ትኖር የነበረች ታላቅ ሴት ነበረች ይላል። ትምርታችን እንጀምራለን። አሁን መጽሐፍ ቅዱሳችን ታላቅ ሴት ብሎ መጠሪያ የሰጣት እቺ ሴት በጣም በሚገርም ሁኔታ ይሄንን መጠሪያ ከብዙ ሴቶች በተለየ መልኩ አግኝታዋለች። የታላቅነቷ ምስጢር ምንድነው? ታላቅ ያሰኛት ነገር ምንድነው? መቼም ሰዎችን ከሰዎች የሚለዩ ብዙ ነገሮች አሉ። በሰዎችና በሰዎች መካከል ልዩነት የሚፈጥሩ ነገሮች አሉ። ሀብት ልዩነት ይፈጥራል። ቁንጅና ልዩነት ይፈጥራል። የተለያዩ ጉዳዮች ልዩነት ይፈጥራሉ። እቺን ሴት በመጽሐፍ ቅዱሳችን ውስጥ በኦል ቴስታመንት ይሁን በኒው ቴስታመንት ከተጠቀሱ ሴቶች ታላቅ ያሰኛት ወይም እሷ በኖረችበት አካባቢና ዘመን ከሌሎቹ ሴቶች ለይቶ መጽሐፍ ቅዱስ ታላቅ ሴት ብሎ ያለበት ይሄን መጠሪያ የሰጠበት ምክንያት ምንድነው? በአመለካከታቸው በመጽሐፍ ቅዱስ ውስጥ የሚደነቁ ሰዎች አሉ። በተግባራቸው የሚደነቁ ሰዎች አሉ። በእምነታቸው የሚደነቁ ሰዎች አሉ። እነዚህን ሶስት ነገሮች በመሰረታዊ ደረጃ በሰዎችና በሰዎች መካከል ልዩነት ይፈጥራሉ። በሰዎችና በሰዎች መካከል ልዩነት ከሚፈጥሩ አንደኛው ነገር አመለካከት ነው። ሁለተኛው ተግባር ነው። ሶስተኛው እምነት ነው። በእነዚህ ነገሮች የተደነቁ ሰዎች አሉ። በኦልድ ቴስታመንትም በኒው ቴስታመንትም በአመለካከታቸው የተደነቁ ሰዎች አሉ።
በተግባራቸው የተደነቁ ሰዎች አሉ። በእምነታቸው ክርስቶስ እምነታቸውን አይቶ ያደነቃቸው ሰዎች አሉ። እንደዚህ አይነት እምነት አላየሁም ብሎ ያለላቸው ሰዎች አሉ። የኢየሱስን ቀሚስ ጫፉን የነካቸው አሰት እምነቷ የሚገርም ነው። በጣም ብዙ በእምነታቸው የተመሰገኑ የተደነቁ ሰዎች አሉ። ያመቱ አለቃ ቃል ብቻ ተናገር በማለቱ በጣም የተደነቀ ሰው ነው። በጣም ብዙ ሰዎች አሉ። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። በሚገርማችሁ ሁኔታ ደግሞ መጽሐፍ ቅዱስ አንዲትን ሴት ታላቅ ሴት ብሎ ስያሜ ይሰጣታል። ታላቅ ሴት ብሎ። ስለዚህ የስልጠናችን የነገ አገልግሎታችንም አጠቃላይ ሂደቱ የታላቅ ሴት ታላቅ ሴት ነው። ጌታ ይባረክ። አሚን ነው። ኦኬ። እቺ ታላቅ ሴት የሚል መጠሪያ የሰጣት ሴት በመጽሐፍ ቅዱሳችን ውስጥ በጣም በሚገርማችሁ ሁኔታ ስሟ አልተጠቀሰም። ጻፉልኝ። ታላቅ ሴት ነች ግን ስሟ አልተጠቀሰም። የነበረችው በኤልሳ ያገልግሎት ዘመን ነበር። ታላቅ ሴት ነች ግን በስሟ አትታወቅም። የነበረችው ደግሞ በኤልሳ ያገልግሎት ዘመን ነበር ትኖር የነበረው። ትኖርበት የነበረው ከተማ ደግሞ ሱነም ይባላል። እያንዳንዷን ጻፏት። ትኖርበት የነበረው ከተማ ሱነም ይባላል። የኖረችበት ዘመን በኤልሳ ያገልግሎት ዘመን የኖረችው ደግሞ ስሟ አልተጠቀሰም። ኦኬ። ሶስቱን ከጻፋችሁ ሱነም በመላው እስራኤል ቆንጆ ሴቶች ተፈልገው የሚገኙበት ብቸኛ አካባቢ ነው። በየትኛውም ጊዜ በእስራኤል ቆንጆ ሴቶች በሚፈልጉ ጊዜ ተፈልገው የሚገኙት ሱነም የሚባል አካባቢ ነው። ለምሳሌ በአንደኛ ነገስት መጽሐፍ አውጥ እስቲ። አንደኛ ነገስት መጽሐፍ ራፍ 1 ስለዚህ ሴት ሳወራ ስለዚህ ሴት ብቻ ስለማላወራ ደስ ይላል ነው ማወራው። ስለናንተ ያወራው ስለሆነ አሜን። ጌታ ይባረክ። አሜን። እንደዚህ ላል አንደኛ ነገስት መጽሐፍ ምራፍ 1 ከቁጥር 1 ጀምሮ አነባለሁ። ንጉስ ዳዊትም ሸመገለ፣ እድሜውም በዛ፣ ልብስም ደረቡለት። ነገር ግን አይሞቀውም ነበር። ባሪያዎቹም ለጌታችን ለንጉሱ ድንግል ትፈልጋለች፣ በንጉሱ ፊት ቆማ ታገልግለው፣ በጌታችን በንጉሱ ብብት ተኝታ ታሙቀው አሉት። በእስራኤል አገር ሁሉ የተዋበች ቆንጆ ፈለጉ፣ ሱነማይቱን አቢሳንም አገኙ። ወደ ንጉሱም ይዘዋት መጡ። በእስራኤል አገር ሁሉ የተዋበች ቆንጆ ፈለጉ። በእስራኤል አገር ቆንጆ ተፈልጎ የሚገኘው እቺ ሴት የምትኖርበት ከተማ ውስጥ ነው። እንደውም ሌላ መጽሐፍ ዮሲበስ የሚባል የታሪክ ጸሐፊ ሲናገር እንደዚህ ይላል፣ በየትኛውም በእስራኤል ሸለቆ አጠገብ የምትገኝ ከተማ ነች ሱነም የምትባለዋ ከተማ። በየትኛውም የእስራኤል አካባቢ ብትሄዱ ቆንጆ በሱነም ብቻ ነው የሚገኙ። ስለዚህ በአጭር አማርኛ እቺ ሴት ቆንጆ ነች። አሚን በሉ። ምን ነች? ቆንጆ ነች። ከሱነም ስለሆነች ሱነማይቷ የምትባለዋ ሴት ቆንጆ ሴት ነች። ስሟ አልተጠቀሰም። የኖረችው በኤልሳ አገልግሎት ዘመን ነው። የኖረችበት ከተማ ሱነም ነው። ደግሞ ቆንጆ ሴት ነች። ቁንጅናዋ ብቻ አይደለም፣ ደግሞ ሀብታም ሴት ነች። ሀብታም ሴት ነች። ጻፉ። ሀብታም ሴት ነች። ደግሞ በወገኖቿ መካከል ትኖር የነበረች ሴት ነች። እነዚህ ሁሉ ነገሮች ነበራት። አሁን እቺ ታላቅ ሴት የተባለችው በጣም የሚገርም ነው። ታላቅ ሴት ነች። በደንብ በመንፈስ እንድትይዙ ትፈልጋለሁ። ታላቅ ሴት ነች፣ ቆንጆ ነች። በወገኖቿ መካከል ነበር የምትኖረው። እነ በኤልሳ አገልግሎት ዘመን ነበር ያለችው። ደግሞ ሀብታም ሴት ነች። የሚገርመው ታላቅ ያሰኛት ነገር ምንድን ነው ስትሉ፣ ቁንጅናው አይደለም። ታላቅ ያሰኛት ሀብቷ አይደለም። እቺ ሴት ታላቅ ያሰኛት ሶስቱን መሰረታዊ ቁልፍ ነገሮች፣ ባህሪዎች መያዟል። ይቺ ሴት ታላቅ ያሰኛት የመጀመሪያው አመለካከቷል። ሁለተኛው ተግባሯ ነው። ሶስተኛው እምነቷ ነው። ሌሎች ልክ እንደ ሰው አይነት ቆንጆ ሴቶች አሉ በሱነም ከተማ ውስጥ፣ እንደ ሰው አይነት አመለካከት የሌላቸው። ሌሎች በሱነም ከተማ ውስጥ የሚኖሩ ሀብታም ሴቶች አሉ፣ እንደ ሰው አይነት ተግባር የሌላቸው። ሌሎች በሱነም የሚኖሩ ልክ ከእሷ ጋር አብረው ያደጉ ሰዎች ሴቶች አሉ፣ ግን
እንደሷ በእምነት ያልበረቱ ሴቶች አሉ። የዚችን ሴት ታላቅ ሴት ያሰኛት አመለካከቷ፣ አስተሳሰቧ ሲደመር ተግባሯ ሲደመር እምነቷ። አንድን ሴት ታላቅ የሚያረጋት ጥፍሯ አይደለም። አንድን ሴት ታላቅ የሚያረጋት ታቆጫሟ አይደለም። አንድን ሴት ታላቅ የሚያረጋት ጸጉሯ አይደለም። ቆንጆሮ እነዚህ ነገሮች ሁሉ ጥሩ ናቸው። አንድን ሴት ታላቅ የሚያረጋት ሀብቷ አይደለም፣ አመለካከቷ ተግባሯና እምነቷ። ይህችን ሴት ታላቅ በሚል ከሌሎቹ ሴቶች ሁሉ የለያት። ስለዚህ ዛሬ የምንማረው ዛሬ የምናየው ነገር በአመለካከት በተግባር እና በእምነት በትውልዱ መካከል እግዚአብሔር የሚፈልጋት ታላቅ ሴትን ከመሆን ጋር በተገናኘ እግዚአብሔር የሚፈልጋት ትውልድ የሚፈልጋት ታላቅ ሴት እስቲ አሜን በሉ። ይኸው ጌታ ምስክር፣ ከዚህ በኋላ ታናሽ መሆን አትችል። ዛሬ እግዚአብሔር በዚህ ማለዳ ይህንን በእናንተ ላይ አውጇል። ከዚህ በኋላ ተራ ሴት መሆን አትችሉ። ከዚህ በኋላ ቀላል ሴት መሆን አትችሉ። እግዚአብሔር ምስክር፣ ከዚህ በኋላ ተራ ሴት መሆን አትችሉ። አነጋጋሪ የሆነ ነገር በእናንተ ይሆናል። እኔ የታየኝ ነገር ስላለ ነው ወዳጆች የጠራኋችሁ የሰበሰብኳችሁ። ጌታ ምስክሬ ነው። በትውልዱ መካከል መታወቂያችሁ ይሄ ይሆናል። እነሆ ትውልድ ሲያስባችሁ በታላቅነት ያስባችኋል፣ በልዩነት ያስባችኋል። ታላቅ ሴት፣ ታላቅ ሴት። መጽሐፍ እንደዚህ ነው የሚለው። በሁለተኛ ነገሥት መጽሐፍ ምዕራፍ 4 ላይ ሲናገር እንደዚህ ነው የሚለው፣ በሱነም ትኖር የነበረች ታላቅ ሴት ነበረች። ታላቅ ሴት። ምናልባት ከሷ በቁመት ይበልጡ ይኖራሉ፣ በቁንጅና ይበልጡ ይኖራሉ፣ ከሷ በሀብት የሚበልጡ ይኖራሉ፣ በዘመድ ይበልጡ ይኖራሉ። ግን ከሷ በአስተሳሰብ በድርጊትና በእምነት የማይወዳደሩ ሊሆኑ ይችላል። መጽሐፍ እችን ሴት ታላቅ ሴት የሚል መጠሪያ ሰጣት። እንደነገርኳችሁ በኦልድ ቴስታመንት በኒው ቴስታመንት በእምነታቸው ብዙዎችን ያስገረሙ ሴቶች አሉ ነበሩ። ግን እችን ሴት ብቻ መጽሐፍ ሲናገር ታላቅ ሴት ብሎ ይጠራታል። ጌታ ይመስገን። የመጀመሪያ አመለካከቷ ጻፋችሁ? አመለካከቷ ብላችሁ ጻፉ። ይቺ ታላቅ ሴት እንጀራ እንዲበላ ግድ ብላ ወደ ቤቷ ላስገባችሁና ደጋግማ ለጋበዘችው ለኤልሳ የነበራት አመለካከት ታላቅ የተለየና የተከበረ። ቆይ ከመጻፋችሁ በፊት እኔ ነኝ። ይቺ ታላቅ ሴት እንጀራ እንዲበላ ግድ ብላ ወደ ቤቷ ላስገባችሁና ደጋግማ ለጋበዘችው ለኤልሳ የነበራት አስተሳሰብ የተለየና የከበረ አስተሳሰብ ነበር። ኤልሳ ወደዚህ ሴት ቤት የገባው አንዴ ወይም ሁለቴ አይደለም። በተደጋጋሚ ጊዜ ወደዚህ ሴት ቤት እንደገባ ከታሪኩ ትረዳላችሁ። በዚያ ባለፈ ቁጥር ወደዚህ ሴት ቤት ይገባ ነበር። እንደዚህ ነው የሚለው፣ አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም። በዛ ባለፈ ቁጥር ወደዚህ ሴት ቤት ይገባል። ይቺ ሴት ታላቅ ያሰኛት የመጀመሪያው ግድ ብላ እንጀራ እንዲበላ ወደ ቤቷ ያስገባችውና ደጋግማ የጋበዘችውን ሰው ለዚህ ሰው የነበራት አስተሳሰብ የሚገርም ነው ወዳጆቼ። ብዙ ጊዜ ሰዎች ደጋግመው ለሚያገለግሉት ሰው ያላቸው አመለካከት በሂደት እየቀነሰ እንጂ እየጨመረ እንደማይሄድ የታመነ ነው። ሰዎች አንድን ሰው ደጋግመው ካገለገሉት፣ ደጋግመው ካስተናገዱት፣ ደጋግመው በቤታቸው ከተቀበሉት በጊዜ ሂደት ለዛ ሰው ያላቸው ቫልዩ እየቀነሰ ነው የሚሄደው። ይሄ የሚታመን ነው። እንደውም ሊይዙ ይችላሉ ተብሎ የሚታመነው አስተሳሰብ ይሄ ሰው በዛ ባለፈ ቁጥር ቤቷ ይገባል፣ በዛ ባለፈ ቁጥር ምግብ ይበላል፣ ይጠጣል፣ ከዛ ወጥቶ ይሄዳል። ስለዚህ ሰው ደጋግሞ ሲያስተናግደው አንድን ሰው ለዛ ሰው ያለው አስተሳሰብ እየቀነሰ ይሄዳል። በሌላ አማርኛ ምን ብሎ ሊያስብ ይችላል? በቤቱ ምግብ የሌለው ችግረኛ፣ ረሃብተኛ፣ አይን አውጣ፣ ይሉንታ ማያቀው፣ ከፍ ሲልም
ምግብ የማይቀርብለት በሌላ ቀን አለያም በር ሊዘጋበትም ይችላል። በር ሊዘጋበትም ይችላል። ይቺ ሴት ግን ደጋግማ ባስተናገደችው ቁጥር ስለሱ ያላት አስተሳሰብ ከመቀነሱ ይልቅ እየጨመረ ስለ ኤልሳ የነበራት አስተሳሰብ የተከበረ ብቻ ሳይሆን ለባሏ የሰጠችው ምስክርነት የሚገርም ነው። እንደዚህ አለችው ሁሉ ጊዜ በእኛ ዘንድ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ አለችው። ሰው የሚቀለው እኛ ቤት ሁሌ ምግብ የሚበላው ማለት ነው እንጂ በእኛ ዘንድ የሚያልፈው ቅዱሱ የእግዚአብሔር ሰው ማለት አይደለም የሚቀረው። ደጋግማ ብታስተናግደው ለዚህ ሰው የነበራት አስተሳሰብ በመጀመሪያ እሱን ከማግኘቷ በፊት ከነበራት እየጨመረ ነው ሄደው። በዚህ ሁሉ ጊዜ መባል የነበረበት የሚቀለውም የሚቀናውም አንድ ሐሳብ ምንድነው? እኛ ቤት ሁሌ እንጀራ የሚበላው ከእኛ ቤት የማይጠፋው በመጣ ቁጥር እኛ ቤት የሚገባው ሰውዬ እሱ ሰውዬ ነበር ለማለት የሚቀለው። እቺ ሴት ግን ያለችው አንድ ነገር ነው። እንደዚህ አለች፣ ችግላችሁ በጣም የሚገርመኝ ከምግቡ ይልቅ መንገዱ፣ ከምግቡ ይልቅ ትጋቱ፣ ከምግቡ ይልቅ ታማኝነቱ ነው ለሷ ቦታ የሰጣት። ሲታያት አገልጋዩን ስትመለከተው ከምግቡ ይልቅ መንገዱ፣ ይሄ እግዚአብሔር ሰው የሚሄድበት መንገድ፣ የዚህ እግዚአብሔር ሰው ትጋት፣ የዚህ እግዚአብሔር ሰው ታማኝነት በጣም ቦታ የሰጠችውና ትኩረት የሰጠችው ነገር ቢኖር እሱ። ይቺን ሴት ከሌሎቹ ሴቶች ሁሉ ታላቅ የሚል ስያሜ ያሰጣት አመለካከቷል። ለኤልሳ የነበራት አስተሳሰብ እንደዚህ ብላችሁ ጻፉ። ግድ ብላ ወደ ቤቷ ላስገባችሁና ላስተናግደችው ኤልሳ የነበራት አስተሳሰብ የተከበረና የተለየ ነበር። ታስታውሳላችሁ? መቅደላዊት ማርያም ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ አትክልተኛ መስሏት ጌታ ምን እንዳለችው እንደዚህ አለችው ጌታዬን ወደ ቤት አኖርከው አለችው። የተከተለችው ኢየሱስ ሞቶ እንኳን ጌታዋን። ለኢየሱስ የነበራት አስተሳሰብ ሬሳ አይደለም፣ አቅመ ቢስ አይደለም፣ እርቃኑን ያየችው አይደለም። እርቃኑንም ብታየው ጌታዋ ነው። ወታደሮች ቢገሉትም ጌታዋ። ሴቶች የሚገርም አስተሳሰብ አላቸው። የሚገርም ሰው አንድን ሰው እርቃኑን ካየው በኋላ ይንቀዋል፣ እየተተፋበት ይንቀዋል፣ እየተቀብሮ ወንዶች እኮ ተስፋ ቆርጠው ወደ ስራቸው ተመልሰዋል። መቅደላዊት ማርያም ግን ጌታዬን ወዴት አኖርኩ አለችው። ሞቶም ተዋርዶም ተሰቅሎም ተተፍቶበትም ክብሩን ቀምተውት ጌታዬ። ይገርም ነው። ጌታዬ ምን አይነት አስተሳሰብ! ታላቅ ሴት እንደዚህ አይነት አስተሳሰብ ያላት ሴት ነች። ባገለገለች ቁጥር ለምታገለግለው ሰው፣ ለምታገለግለው ትውልድ፣ ለደከመችለት ሰው ያላት አስተሳሰብ እየቀነሰ ከመሄድ ይልቅ እየጨመረ አመለካከቷን በመልካም የምትጠብቅ ሴት ታላቅ ሴት ትባላለች። ታላቅ ሴት ትባላለች። እንዲህ ብላችሁ ጻፉ። ለዚህ ሴት የታያት ምግቡ ሳይሆን መንገዱ፣ ምግቡ ሳይሆን ትጋቱ፣ ምግቡ ሳይሆን ታማኝነቱ። መጠሪያውን አልቀየረችበትም። ሁልጊዜ እኛ ቤት እየገባ እንጀራ ይበላል አለችው። ሰው ለሰው ያለውን አስተሳሰብ ለመቀየር ፋታ እንኳን አይፈጅበትም። በዚህ ዘመን አንዱ ለሌላው ያለውን አስተሳሰብ ለመቀየር፣ አንዱ ለሌላው ያለውን አመለካከት ለመቀየር ታላቅ ሴት ያሰኛት አንዱ አመለካከቷ። ውርደት አይታ፣ ራቁት አይታ፣ ዝምታ አይታ፣ ለእሷ የሚፈውሰውም ለእሷ የሚገረፈውም ኢየሱስ ጌታ ነው።
ለታላቅ ሴት የሚሰጠው የሚናገረው ዝም የሚለው እሱ ጌታ ጌታ ለምትከተለው ጌታ ያላት አስተሳሰብ ከሁኔታዎቿ አይነሳም። ጻፉ። ለምትከተለው ጌታ ያላት አስተሳሰብ ከሁኔታ አይነሳም። ሲሞላላት የሚሞላ ሲጎድል የሚያጎድል አይደለም ለሷ። ቢሰጥም ባይሰጥም ቢመልስም ባይመልስም ወዳጆቼ ከዘመዶቻችሁ ከዘሮቻችሁ ከሰፈሮቻችሁ ከቤተ ክርስቲያናችሁ መካከል ስትጠሩ ካሁን በኋላ ባመለካከታችሁ ታላቅነት እግዚአብሔር ምሳሌ ያረጋችኋል። እንደዚህ አይነት ምሳሌ አርጎ እግዚአብሔር ያስነሳችኋል። ዞች ባገልግሎት ሂደት ውስጥ እየቆዩ ሲመጡ ያገለግሉ ሲሄዱ ለሚያገለግሉት አካል ያላችሁ አስተሳሰብ እየቀነሰ እየተሸረሸረ እየወረደ ነው የሚሄደው። ቶሎ ብለው ስም ለመቀየር ይቀናቸዋል። አንድ ሴት አለች ታላቅ ሴት ሆል ጊዜ ለምታገለግለው ያላትን አስተሳሰብ ምትጨምር ጌታ ይመስገን። እና በጣም ይገርመኝ እንደዚህ የሚል ቃል አለ ለባሏ የሰጠችው ምስክርነት ስሙ። እስቲ ለባሏ የሰጠችው ምስክርነት ስሙ። ሁለተኛ ነገስት መጽሐፍ ምዕራፍ 4 አንድ ቀንም እንዲሆነ ኤልሳ ወደ ሱነም አለፈ። በዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዛ ይገባ ነበር። አንዴ አይደለም ሁለቴ አይደለም ወዳጆቼ፣ ሁሌ አንድን ሰው ማገልገል እኮ ይሰለቻ። አንድ ቀን እሺ እንደው እንግዳውን ባ ኦ ብላጭ ማስገባት ይችላል። ወይኔ እግዚአብሔር ሰው ብላጭ ማስገባት። ሁለት ቀን እሺ ሁሌ። የነቢያቱ አገልግሎት ደግሞ የሚቆም አይደለም። በቃ ሁሌ በታያቸው ቁጥር ይሄዳሉ ይመጣሉ ይሄዳሉ ይመጣሉ ሁሌ። እንግዲህ ለዚህ ሰው ምግብ ለማቅረብ ኩሽና ትገቢያለሽ፣ ለዚህ ሰው ምግብ ለማቅረብ ገንዘብ ታወጫለሽ፣ ለዚህ ሰው ምግብ ለማቅረብ ጉልበት ታወጫለሽ። ስለዚህ ደስ አይልም። ጉልበት፣ ገንዘብ፣ ጊዜ፣ ኩሽና መግባት፣ ጭስ፣ እሳት፣ እነዚህ ነገሮች ሁሉ ሲፈራረቁ ደግሞ አንዴ ሁለቴ አይደለም ዘወትር በዛ አለፈ ማለት በቃ ይገባል። እኮ አጭር አማርኛ ከሴም ሲ ተነስቶ ሲያልፍ ይገባል። ደግሞ እኮ እንጀራ ሊበላ ወደዛ ይገባ ነበር የሚለው ሊጸልይ እኮ አይደል የሚገባው። እንጀራ ሊበላ ምን አይነት ይሉንታ የሌለው ደረቅ ስንዝር ሲሰጡት ጋት ይጨምራል። ስንዝር ሲሰጡት ይሄ ነው ጋት ማለት ይሄ ነው። እች ትንሽ በቃ ጴንጤ ሲባል እኮ ሼም የለው ሆዱን ይወዳል። በቃ እንደዚህ እኮ አገልግሎት ወይ ምን አይነት ችግር እቤቱ ትንሽ ቅረሎ ምን አይነት ደረቅ ነው እና አይደለም ያለችው። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ ያለችው ሰው እኛ ብንሆን የሚቀናን ይህ ሁልጊዜ እኛ ቤት እንጀራ የሚበላው ለባሏ ምስክርነት ስትሰጥ ዘወትር እንጀራ ሊበላ እቤታቸው እንደሚገባ አልተናገረችም። እኛ ሁሉ ጊዜ ፌቨር የምናደርግለት ምን አይደለም ያለችው ምን አይነት አስተሳሰብ እንደነበራት። ይህ ሁሉ ጊዜ በእኛ ዘንድ የሚያልፈው ቅዱስ ሰውን በጣም እያወቃችሁ ስትሄዱ እየተግባባችሁ ስትሄዱ የዛ ሰው ቫሊው እየቀነሰባችሁ እንደሚሄድ የሚታመን ነው። ይቺ ሴት ግን ለባሏ የሰጠችው ምስክርነት ለማንም ከምትሰጠው ምስክርነት የተለየ ነው። ምክንያቱም ሴቶች አንደኛ ሲናገሩ ስትሬት ነው የሚናገሩት፣ ብላክ ኤንድ ዋይት ነው የሚናገሩት። ሲጀመር ማንም ሁን ከየትም ሁን ሴቶች ከተናገሩ እውነት ነው የሚናገሩት። ስለዚህ ምላችሁ ፈልጌ ነው ለባሏ የሰጠችው ምስክርነት ከውስጧ ከልቧ እንደሆነ የምታውቁት። አንደኛ ለባሏ ሴቶች የሚናገሩት ነገር ምንም ያልተጨመረ ያልተቀነሰ ነው። ትክክል በልባቸው የተሰማቸው ነው የሚናገሩት። ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። የታያት ምግቡ አይደለም መንገዱ ነው፣ ትጋቱ ነው፣ ታማኝነቱ ነው የታያት። ስለዚህ ይህችን ሴት ታላቅ ያሰኛት የመጀመሪያው ነገሯ አመለካከቷ፣ አስተሳሰቧ። ታላቅ መሆን ትፈልጋላችሁ? የታላቅነት ዋናው ጉዳይ
ቁንጅና አይደለም። ፋሽናችሁ አይደለም። ሽቷችሁ አይደለም። ጫማችሁ አይደለም። አስተሳሰባችሁ በትውልዳችሁ መካከል ለትልቅነት መጠሪያ ይሰጣችኋል። ማንንም ሰው ከላይ ካፔላ ሊለጥፍላችሁ አይችልም። ከአስተሳሰብ የሆነን ደግሞ ሲያሜ ማንንም ሊነጥቅባችሁ አይችልም። ከውስጣችሁ የሆነን ነገር የመጀመሪያው የሚገርመው ነገር ይሄ ነው። አስተሳሰቡ ይገርም ነው። ሁለተኛ ተግባሯ ታላቋ ሴት ቅዱስ ብላ ለጠራችው የእግዚአብሔር ሰው የነበራት ነገር በአስተሳሰብ ብቻ የተገታ አልነበረም። ይልቁኑ ወደ ድርጊትም የተለወጠ ነበር። ጻፉ ወደ ተግባርም የተሸጋገረ ነበር። ታላቋ ሴት ቅዱስ ብላ ለጠራችው የእግዚአብሔር ሰው የነበራት ነገር በአስተሳሰብ ደረጃ ብቻ የተገታ አልነበረም። ወደ ተግባርም የተሸጋገረ ነበር። አንዱ ታላቅ የሚል ሲያሜ ያሰጣት ነገር ለእግዚአብሔር ሰው ቅዱስ ብላ ለጠራችው የእግዚአብሔር ሰው የነበራት ነገር በአስተሳሰብ ደረጃ ብቻ ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ ብቻ በሚል የተገታ አልነበረም። ይልቁኑ ይሄን አስተሳሰቧን ወደ ተግባር መቀየር የቻለች ድንቅ ሴት ነች። በደም ስሙ ይቺ ሴት እንጀራ ማብላቷን እንደ ዋንኛ ተግባር ወይም እንደ መጨረሻ አገልግሎት አልቆጠረችም። ጻፉ እንጀራ ማብላቷን እንደ ዋንኛ ተግባር ወይም እንደ መጨረሻ አገልግሎት አልቆጠረችው። በዚያም አልተኩራራችም። አንዳንድ ሰው የአገልግሎቱ መጀመሪያ አገልግሎቱ መጨረሻ ነው። በሆነ ነገር አገልግሎቱን ይጀምራል፣ በዛው ይጨርሳል። እንጀራ ማብላቷን እንደ ዋንኛ ተግባር አልቆጠረችው ወይም እንደ መጨረሻ አገልግሎት አርጋ አልቆጠረችው። በዚህም ደግሞ አልተቆራረችም። ይሄ ሁልጊዜ ሲመጣ ያለማቋረጥ ይብላ እያለች እምታበላው ሰው በቃ እንጀራ በማብላቷ በጣም አልተቆራረችም። እኔ በጣም ብዙ ሰው የአገልግሎቱ መጀመሪያ የአገልግሎቱ መጨረሻ ነው። እቺ ሴት ከኤልሳ ጋር በነበራት የአገልግሎት አጋርነት እንጀራ በማብላት ብቻ ጀምራ እንጀራ በማብላት ብቻ አልጨረሰችም። አስተሳሰቧ ባደገ ቁጥር ተግባሯ የሚያድግ ነበር። ድርጊቷ የሚያድግ ነበር። ብዙዎቻችን በሆነ በምንሰጠው አገልግሎት እንኩራራለን። እንደኔ እኮ ነኝ የቆረቆርኩት፣ እኔ እኮ ነኝ ያቆምኩት፣ አስተናግጄ እንደዚህ አርጌ መንጥሬ ቆንጥሬ እንዲህ አርጌ አስፈጭቼ ጋግሬ ምናም። በጣም ነው የምንኩራራው በምንሰጠው አገልግሎት። እንጀራ ማብላቷን እንደ ዋንኛ ተግባር አልቆጠረችው። እኔ ነኝ በቤተ ክርስቲያን ውስጥ ታላቅ የሚባሉ ሴቶች የሆነ አገልግሎታቸው እንደ ዋንኛ ተግባር አይቆጥሩ። የመጨረሻ አገልግሎትም አድርገው አይቆጥሩ። ወዳጆቼ በአሸርነት ጀምራችሁ ከሆነ የመጨረሻ አይደለም። በማስተማር ጀምራችሁ ከሆነ የመጨረሻ አይደለም። መንባብ መስጠት ጀምራችሁ ከሆነ የመጨረሻ አይደለም። በማጽዳት ጀምራችሁ ከሆነ የመጨረሻ አይደለም። በምትሰጡት አገልግሎት አትኩራሩ። ታላቅ ሴት በምትሰጠው አገልግሎት አትኩራራም። አገልግሎቷ ደግሞ የጀመረችበት የመጨረሻ እንደሆነ አድርጋም አትቆጥርም። እዚህ ሴት ውስጥ ያለው ውበት እንድትረዱት እንድትገነዘቡ ስለምፈልግ ነው ምደጋግም። እሺ፣ በጣም ብዙ ሰዎች ታውቃላችሁ በሚሰጡት አገልግሎት ይኩራራሉ። ያንኑ ሲያወሩ ይኖራሉ። ያንኑ ነው ያወሩት። ምንም የተለየ ነገር ሳያደርጉ ያንኑ ነገር እያደረጉ ነው የሚኖሩት። ተመልከቱ፣ ለአገልጋይ የሚያስፈልገው እንጀራ ብቻ አይደለም። ጻፉ፣ ለአገልጋይ የሚያስፈልገው እንጀራ ብቻ አይደለም። የሚያኩራራ ነገር አይደለም ይሄ። ለአገልጋይ የሚያስፈልገው እንጀራ ብቻ አይደለም። ይሄ ትንሹ ነገር ነው። እንጀራ ለማንኛውም ሰው የሚያስፈልግ ነገር ነው። እንጀራ ለማንኛውም ሰው የሚያስፈልግ ነገር ነው። ለእግዚአብሔር ሰው የሚያስፈልገው እንጀራ ብቻ ነው። ምክንያቱም እንጀራ ለማንኛውም ሰው የሚያስፈልግ ትንሹ ጉዳይ ነው። ማንኛውም ሰው አገልጋይ ብትሆን ባትሆን፣ ተራ ሰው ብትሆን፣ ታላቅ ሰው ብትሆን፣ እንጀራ ለማንኛውም ሰው የሚሆን ጉዳይ ነው።
ትልቅ አጀንዳ አይደለም ለማለፍ ፈልጌ ነው። ትንሹና የመጀመሪያው አገልግሎት ነው ጻፉ። አሁን ያላችሁ እመኑ ትንሹና የመጀመሪያው አገልግሎት ገና ትልቅ አገልግሎት ከፊታችሁ ይጠብቃችሁ። አሁን የጀመራችሁት አገልግሎት ትንሹና የመጀመሪያው ማንኛውም ሰው ሊያገለግል ማጂላታ ማንኛውም ሰው ሊያገለግለው የሚችል አገልግሎት ነው። ሌላ አለ ከፍ አርጋችሁ የምትገለጡበት አገልግሎት አለ። ከፍ አርጋችሁ እመኑኝ ጌታ መስክረን ከፍ አርጋችሁ ኤልሳና ማርያም ሲገናኙ ጽንሱ እንደሰለለ ልክ እንደዚህ እግዚአብሔር እንደሲላቸዋል። አሁን ያላችሁ አገልግሎት በጣም ማንኛውም ሰው ሌላ አለ የሚበልጥ አገልግሎት እግዚአብሔር ይሰጣቸዋል። ለሚበልጥ አገልግሎት እግዚአብሔር ይሾማቸዋል። አሜን። ይሄ ጌታ መስክ እዚህ መካከል የእግዚአብሔር መንፈስ እንደዚህ ይለኛል ስመጥር የሚሆኑ ሴቶች አሉ። አሜን። ስማቸውን እግዚአብሔር የሚያከብርላቸው ሴቶች አሉ። እግዚአብሔር ስማቸውን ያከብራል። አሜን። የአብርሃምን ስም እንዳከበረ የአብርሃምን ስም ገናና እንዳደረገው እግዚአብሔር እንደዚህ ይላቸዋል ስማቸውን አገነዋለሁ። አሜን በሉ ነግሬያቸው። አሜን በሉ እንደዚህ በሉ እስቲ ለራሳችሁ ይሄ አገልግሎቴ በሉ እስቲ የመጀመሪያ እንጂ የመጨረሻ አይደለም። እሺ ስለዚህ እቺ ሴት ዝቅ ብላችሁ ስታነቡት በሁለተኛ ነገስት መጽሐፍ ምዕራፍ 4 ላይ ስትመለከቱ እንደዚህ ያለ ይችላል ትንሽዬ ቤት በሰገነቱ ላይ እንስራለት በዚያም ደግሞ አልጋ ጠረጴዛ ወንበርና መቅረዝ እናኑርለት ብላለች። አረለም ትንሽ የቤት በሰገነቱ ላይ እንስራለት በዚያም ደግሞ አልጋ ጠረጴዛ ወንበርና መቅረዝ እናኑርለት አለች። ተመልከቱ ይሄንን እቺ ሴት ያሰበችው አንደኛ አገልጋዩ ሳይጠይቅም ሁለተኛ አገልጋዩ በሌለበትም እንዴት ያለች ድንቅ አመለካከት ያላት ሴት ነች። ለኤልሳ ልጁና የተከበረ አመለካከት እንደነበራት በዚህ መገንዘብ ትችላላችሁ። አንደኛ አገልጋዩ አልጠየቃት፣ ሁለተኛ አገልጋዩ በሌለበት ነው ከባሏ ጋር የተማከረችው። ከባሏ ጋር መማከሯ ምን አይነት ታላቅ ሴት እንደሆነች የሚያሳይ ምልክት ነው። የሚገርም ነው። ያለ ኤልሳ ጥያቄ ያለ ኤልሳ ፍላጎት እሷ ራሷ አስባ እንጀራ ማቅረቧ ብቻ ምግብ ማቅረቧ ብቻ በቂ እንዳልሆነ አስባ አገልጋዩ በሌለበት አልጋ ትንሽ ቤት ብላለች። ይሄ ነገር ገንዘብ ጊዜና ጉልበት ይጨርሳል። ያሳሰባት የምታዘጋጅለት ቤት አልጋ ጠረጴዛ ወንበርና መቅረዝ የሚፈጀውን ጉልበት የሚፈጀውን ጊዜ የሚፈጀውን ገንዘብ ሳይሆን ያሳሰባት የእግዚአብሔር ሰው የአገልግሎቱ ስኬትና የእግዚአብሔር ሰው ረፍት ነበር ያሳሰባት። በጣም የሚያስጨንቃት አገልጋዩ ገብቶ በወጣ ቁጥር በልቶ በሄደ ቁጥር የሚያሳስባት ነገር ቢኖር የእግዚአብሔር መንግስት ስራ የአገልጋዩ የአገልግሎት ስኬትና የአገልጋዩ ረፍት በጣም ያስጨንቃት ነበር። ወዳጆቼ ደግሞ የሚገርማችሁ ነገር ልንገራችሁ፣ ወደኛ በመጣ ጊዜ ወደ እርሱ ገብቶ ይረፍ ወደዚያ ይገባል ብላለች ነው የሚለው። ይሄ የሚያሳየው ነገር ምንድን ነው? አገልጋዩ በመጣ ጊዜ የሚፈለግና ከዚህም ከዛም የሚሰበሰብ ጉዳይ ሳይሆን ለአገልጋዩ ብቻ ለራሱ ተለይቶ የሚቀመጥለት ጉዳይ እናኑርለት የሚለው ቃል ለማረፍ በመጣ ጊዜ እኮ አንደኛው ነበር ከኮሪደር ላይ ሌላኛው ነበር ከሳሎን ቤት ቁል ታመጡለት ትችላላችሁ። ግን እሱ በመጣ ጊዜ የሚፈለግና ከየቦታው የሚሰበሰብ ሳይሆን እሱ ኖረም አልኖረም መጣም አልመጣም ተገኘም አልተገኘም ለሱ በስቡ የሚቀመጥለት ነው። አንዳንድ ሰው ምንድነው ብክነት ነው ምንድነው አይድል ሆኖ ነው የሚቀመጠው ዋጋ የለውም ብናም ብሎ ሊያስብ ይችላል። ጻፉ ሲናገር እንደዚህ ላይ በሱነም ትኖር የነበረች ታላቅ ሴት ነበረች። አመለካከቷ የሚገርም ነው። ተጨማሪ አገልግሎት ለመስጠት እስክትጠየቅ አትጠብቅም። ባለችበት የአገልግሎት ደረጃ አትረካም። ባለችበት የአገልግሎት ልክ አትረካም። መጨመር ህይወቷን አስቦ ማድረግ ህይወቷን ተጠይቃ ሳይሆን ጠይቃ ማድረግ ህይወቷን ይሄ ነው ህይወቷ። የታላቅ ሴት ህይወት እስክትጠየቅ አትጠብቅም። አድርግልኝ እስክትባል ድረስ አትጠብቅም። ታስባለች
ደግሞ የሚያሳስባት ገንዘብ አይደለም፣ የሚያሳስባት ጉልበት አይደለም፣ የሚያሳስባት ጊዜው አይደለም፣ የሚያሳስባት የእግዚአብሔር መንግሥት ሥራ፣ የአገልጋዩ ረፍት፣ የአገልጋዩ የአገልግሎት ስኬት ያሳስባታል። እስክትጠየቁ አትጠብቁ፣ እስኪነገራችሁ አትጠብቁ። በአመለካከት ላቅበሉ። ደግሞ ስለ እግዚአብሔር መንግሥት ያላችሁ አስተሳሰብ ነገር በአስተሳሰብ ደረጃ ብቻ መቅረት የለበትም። በጣም ብዙ ሰዎች እኮ ያስባሉ፣ በጣም ቤታቸው ሆነው እኮ ያስባሉ። እንዲህ ቢሆን፣ እንዲህ ቢደረግ፣ ቤተ ክርስቲያን እንዲህ ቢሆን፣ ትውልዱ በዚህ ቢሄድ፣ ወንጌል እንዲህ ቢሆን ብለው ያስባሉ። ግን አክሽን ሲባል ወፍ የለም። ታላቅ ሴት የምታስብ ብቻ አይደለችም፣ በሐሳብ ብቻ የምትገታ አይደለችም። ሐሳቧን ወደ ድርጊት የምትቀይር ሴት ነች። ታላቅ ሴት አስባ ብቻ የምትቀመጥ አይደለችም፣ ደግሞ እስክትጠየቅ የምትጠብቅ አይደለችም። ወደ እሷ የሚመጣ የእግዚአብሔር ሐሳብ በመንፈስ ቅዱስ በኩል በልቧ የሚሞላ ክብር አለ። ይሄን ለማድረግ ገንዘቧን ማሳሳ፣ ጉልበቷን ማሳሳ፣ ጊዜዋን የምትሰጥ ሴት ነች። እንዲህ ብላችሁ ጻፉ፣ ታላቅ ሴት ጊዜዋን ገንዘቧንና ጉልበቷን የማትሳሳ ሴት ነች። አንዳንድ ሰዎች ለአገልጋይ ምግብ ብቻ ነው ይበቃዋል ብለው የሚያስቡ ሰዎች አሉ። ታውቃላችሁ፣ ደግሞ አገልጋይ ከበላ ቀለብ ካገኘ፣ እኔ እዚህ ሴት ጋር ከሰነበትኩኝ ስንት ቀን የመሰላችሁ? እንደው ዝም ብዬ እያየኋት አበላችሁ አይበቁ እንዴ? ደግሞ እቺ ሴት ሀብታም ነች፣ ነግራችኋል። ደግሞ ቆንጆ ነች። አቤት ወዳጆቼ፣ ደግሞ እቺ ሴት ሰገነት አላት። ሰገነት አላት ማለት ቢያንስ ግራውንድ ላይ አይደል የምትኖረው፣ ጂ ፕላስ የሆነ ቤት ላይ ነው። ጌታ ይባርክ። ስታስብ ካበላሁት ይበቃል አትልም። ወዳጆቼ ኤልሳ ይሄን ነገር ሲያይ ባይ ዘ ወይ ሰርፕራይዝ ነው ያደረገችው። ሲመጣ ሰገነት ተሰርቶ አልጋ፣ ወንበር፣ ጠረጴዛ፣ መቅረዝ፣ ደግሞ ሰው ያነባል፣ መብራት ሁሉ አድርጋለት አለች። ጌታ ይመስገን። ሲመጣ አልጋ ሁሉ ተዘጋጅቶ ምናምን፣ ከዛ ኤልሳ እንዳለ አንብባችታል። እንደዚህ ነው የሚለው፣ ይህን ሁሉ ሀሳብ አሰብሽልኝ አላት። ይህን ሁሉ ሀሳብ አሰብሽልኝ አላት። እነሆ አሁን ምን ላድርግልሽ? ለንጉሥ ወይስ ለሰራዊት አለቃ ምን ልዘዝልሻል? ምን ልንገርልሽ አላት። የሚገርመው እቺ ሴት የመለሰችው መልስ ሌላ የታላቅነቷ መገለጫ። እኔ በወገኖቼ መካከል እኖራለሁ አለች። አንዳች ነገር አያስፈልገኝም ብላ ስትል፣ ይቺ ሴት በወቅቱ የጎደላት ነገር ስለሌለ ሳይሆን ለአገልግሎቷ እጅ በእጅ የሆነ ምላሽ የማትፈልግ ሴት ነች። ጻፉ። እጅ በእጅ ብድራት ፈላጊ ሴት አይደለች። በጣም ብዙ ሰዎች ለአገልግሎታቸው እጅ በእጅ ብድራት ፈላጊ ናቸው። በጣም ብዙ ሰዎች ለአገልግሎታቸው እጅ በእጅ ብድራት ፈላጊ ናቸው። እቺ ሴት ግን የሚገርም የታላቅነቷ አንዱ መገለጫ ኤልሳ ምን እንዳረግልሽ ትፈልጊያለሽ ባላት ጊዜ የመለሰችው መልስ አንዱ የታላቅነቷ ማሳያ። እሷም እንደዚህ ነው ያለችው፣ እኔ በወገኖቼ መካከል እኖራለሁ፣ አንዳች ነገር አልፈልግም አለችው። ባሏ ሽማግሌ ነው፣ እሷ ልጅ የላትም፣ ልጅ በጣም ያስፈልጋታል፣ ግን አልፈልግም አለችው። ምን ማለት ነው? በሌላ አማርኛ እኔ ቤት የሰራውን ምግብ የምሰጥህ ወይም ደግሞ መኝታ ወንበርና ጠረጴዛ ያዘጋጀውልን ይሄን አገልግሎት ብዬ እጅ በእጅ ብድራት ፈላጊ አይደለሁ፣ እጅ በእጅ ብድራት ፈላጊ አይደለሁ። የእግዚአብሔርን ቤት ወደ ቤቷ ያስገባችሁ ጻፉ። የእግዚአብሔርን ቤት ወደ ቤቷ ያስገባችሁ ጉድለቷን ልትሞላበት አይደለም። የእግዚአብሔርን ሰው ወደ ቤቷ ያስገባችሁ ጉድለቷን ልትሞላበት አይደለም፣ ልትጠቀምበት ሳይሆን ልታገለግለው፣ አጋር ልትሆኑ፣ ልትጠቀምበት ወይም ጉድለቷን ልትሞላበት ሳይሆን አጋር ልትሆኑ፣ ልታገለግለው ነው ወደ ቤቷ ያስገባችሁ። አላማዋ ጻፉ፣ አላማዋ አገልግሎት እንጂ ከአገልግሎት የሚገኘው ጥቅማ ጥቅም አይደለም። አላማዋ አገልግሎት እንጂ ከአገልግሎት የሚገኘው ጥቅማ ጥቅም አይደለም።
ጥቅማ ጥቅም አለ። ይሄ በጣም ይገርም ነገር። አላማዋ አገልግሎት እንጂ ከአገልግሎት የሚገኘው ጥቅማ ጥቅም አለ። ልትጠቀምበት አለ ወደ ቤቷ ያስገባችው። እንዲ ተነብይላት አለ። የተዘጋ ማጽ እንዲከፍትላት አለ። የሌለ ነገር እንዲጠራላት አለ። የሞተ ነገር እንዲያስነሳላት አለ። አላማዋ ከዚህ እግዚአብሔር ሰው ጋር አጋር መሆን ማገልገል እንጂ ከአገልግሎት የሚገኘው ጥቅማ ጥቅም አለ። ታላቅ ሴት አስተሳሰቧ ይሄ ነው። ታላቅ ያሰኛት አይታችኋል። አብርሃም ሶስት ሰዎች በመንገድ ሲያልፉ ሮጠ ወደ ቤቱ አስገባቸው ግድ ብሎ። ከዛስ ጥጃ፣ እርጎ፣ የእግር ውሃ አመጣላቸው። ከዛስ ተንብዩልኝ አላላቸው። እኔ ለ24 ዓመት ትንቢት ተነግሮኝ ያልተፈጸመልኝ ምስኪን ሰው ነኝ አላለ። ሶስቱን እንግዶች ያስገባቸው፣ ያበላቸው፣ ያጠጣቸው እንዲህ ተነብዩለት አይደለም፣ እንዲኖሩለትም እንዲቆዩ ነው ያደረገው። ይቺም ሴት የምትገርም ነች። የእግዚአብሔርን ሰው ወደ ቤቷ ያስገባቸው፣ አልጋ የሰራችለት፣ ጠረጴዛው፣ መቅረዝ፣ ምግብ ያቀረበችለት ልትጠቀምበት አይደለም። አላማው አገልግሎት እንጂ ከአገልግሎት የሚገኘው ጥቅማ ጥቅም አይደለም። ጥቅማ ጥቅም አይደለም። ምን አይነት የተባረከች ታላቅ ሴት ነች! አንድ ሴት አለች፣ ታላቅ ሴት በቁመት በገንዘብና በመልክ ሳይሆን ከልብ በሆነ ውስጣዊ ውበት ለምትሰጠው ነገር እጅ በእጅ ብድራት ፈላጊ ያልሆነች፣ ስትሰጥ የአምላኳን መንግስት አስባ የምትሰጥ፣ ሰማያዊውን ፕሮግራም አስባ የምትሰጥ፣ ከማንም አንዳች ጠብቃ የማትሰጥ፣ መስጠት ህይወቷ የሆነ። ወዳጆቼ ክርስቲያን የማይቋረጥ ደግነት ባለቤት ነው። ደግነታችን ከተቋረጠ ከምንጫችን ተቆርጠናል ማለት ነው። ሰው ከምንጩ ካልተቆረጠ በስተቀር ደግነቱ አያቋርጥ። የስጦታችሁ አካሄድ የተሰካችሁበትን ምንጭ ነው የሚናገር። ለምንድን ነው የምታገለግሉት? ለምንድን ነው የእግዚአብሔርን ሰው የምትቀርቡት? ለምንድን ነው ለሰዎች አገልግሎት የምትሰጡት? ለምንድን ነው በእግዚአብሔር ቤት ውስጥ ደፋ ቀና የምትሉት? ለምንድን ነው ገንዘባችሁ፣ ጊዜያችሁ፣ ጉልበታችሁን የምትሰጡት? ለምንድን ነው እንድትጠቀሙ? የእግዚአብሔርን ቤት ስለምን ትፈልጉታላችሁ? አገልግሎትን ስለምን ትፈልጉታላችሁ? ጉድለታችሁ እንዲሞላ፣ የሌላችሁ ነገር እንዲኖር፣ ወይስ መስጠት ማገልገል ህይወታችሁ ስለሆነ? ታሪክ ጽፈው የሚያልፉ ለትውልድ መነሳት ምክንያት የሚሆኑ የእግዚአብሔርን ዓላማ ፕሮግራም እንደ ዲቦራ የሚያስፈጽሙ ሴቶች ሊጠቀሙ ሳይሆን ሊጠቅሙ፣ ጉድለታቸው ሊሞሉ ሳይሆን የእግዚአብሔርን ቤት ጉድለት ሊሞሉ ቀኛቸውን የሚሰጡ ናቸው። አሚን በሉ። በጣም ብዙ ሰው ካልኩሌተር ይዞ ነው የሚዞሩ። ኮስት ቤኒፊት አናላይሱን ይሰራል፣ በቃ ይሰራል። እዚህ ቸርች ከመጣ ጊዜ ጀምሮ ያሰላል። ኳይር ስታገለግል፣ አሸሩም ውስጥ ስታገለግል፣ በየትኛውም ሁኔታ ውስጥ ስታገለግል አገልግሎቷ ጥቅሟን ማግኘው አይደለም። የእግዚአብሔርን ሰው ለዚህ ጉዳይ አይደለም የፈለገችው። ቀጥሉ። እቺ ሴት ሌላው አስገራሚ ነገሯ ታላቅ ያሰኛት እምነቷን። ሃሌሉያ! እምነቷን ታላቅ ሴት ያሰኛት በችግርና በመከራ ጊዜ የነበራት የእምነት ጽናት ነው። በችግርና በመከራ ጊዜ የነበራት የእምነት ጽናት ነው። ሀብቷ አይደለም፣ መልኳ አይደለም። ሀብቷ አይደለም፣ መልኳ አይደለም። በችግርና በመከራ ጊዜ የነበራት የእምነት ጽናት ነው። በብሉይ ኪዳንም ሆነ በአዲስ ኪዳን በእምነታቸው የተመሰከረላቸው ብዙ ሴቶች ነበሩ አይደለም። ከነሱ ግን የለያት እቺ ሴት በሴትነት ብቻ ሳይሆን በእናትነት የገጠማትን አስደንጋጭ ሁኔታ በእምነት ጽናት ተጋፍጣ ማሸነፏ ጻፉ። ሴት ብቻ ሳትሆን እናት ነች። በሴትነት ብቻ ሳይሆን በእናትነት የገጠማት አስደንጋጭ ሁኔታ። ሴት መሆን አንድ ጉዳይ ነው፣
እና ስትሆኑ ሌላ ጉዳይ የታቀፋችሁት ልጃችሁ ድንገት ጉልበታችሁ ላይ ሲሞት አስባችሁታ ልጃችሁ ነው ያልኩት የሰው ልጅ አይደለም የራሳችሁ ልጅ ጉልበታችሁ ላይ ሲሞት ምን እንደሚሰማችሁ ቀላሉ ነገር እኔ ነኝ ለክ ጉልበታችሁ ላይ ልጃችሁ ሲሞት ቀላሉ ነገር ወይ የታቀፍከው ልጅ አልጋ ላይ ያስቀምጠ ወይም እንደታቀፍ ሮጠ አባቱ መጥራት ጎረቤት መጥራት ዘመድ አዝማድ መጥራት ከዛ እድር ካለ ጥሩምባ አስነፍተ መጮ ማልቀስ እና መቀበር ነው ቀላሉ ነገር ይሄ የሞተው ልጅ ወይ ይዞ መሮጥ ከዛ አባትየው መጥራት ከዛስ ጎረቤት መጥራት ከዛስ ዘመድ አዝማድ መጥራት ከዛስ እድር ካለ ጥሩምባ ማስነፋት ከዛስ መጮ ከዛስ ማልቀስ ከዛ መቀበር ይሄ ነው ቀላሉ የተለመደው ጉዳይ ይቺ ሴት ግን አልጮችም ባሏን አልጠራችም ጎረቤቶቿን አላወከችም ዘመዶቿን አልሰበሰበችም የሞተው ልጅ አልጋው ላይ አስቀምጣ በላዩ ላይ በሩን ቆልፋ ባሏ ጋር ሄደች መጣፉን አንብቦት ባሏም የእግዚአብሔር ሰው ጋር እንድትሄድ ወደ ቀርሜሎስ ተራራ እንድትሄድ አህያና ሎሌ ስትጠይቀው ለምን እንደምትሄድ አያቅም ፊቷ ላይ ሐዘን የለም ፊቷ ላይ ድንጋጤ የለም ፊቷ ላይ ረብሻ የለም እሚገርም የገጠማትን መከራና ችግር እንዴት አርጋ ሪዚስት የማድረግ ካፓሲቲ እንዳለች ወይ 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 ምን አላለችም እንዴት አይነት ቦልድነስ እንደነበራት ነገብ ቴጂስ ብሎ ቃላት ነው የሚለው ባልየው እኮ ነገብ ቴጂስ አሁን በዚህ ሰዓት መሄድሽ አያስፈልግም ብሎ ስኪላ ድረስ ቤት ልጇ ሞቷል አንድ ልጇ ነው የሞተው ምትክ የለውም በስተርጅና የተወለደ ነው ግን ይሄ ችግር ይሄ መከራ የተጋፈጠችበት እምነትና የእምነቷ ጽናት ይገርም ወዳጆቼ የሚገርም እኮ ነው አህያውን ተቀበላ ሎሌውን አስከትላ እንደዚህ አለችው ይላል ሳልፈቅድልህ አህያውን እንዳታዘገየው አለችው ይሁን ለመንገዷ አህያና ሎሌ መጠቀሟ አህያ መውሰዷ ሎሌውን ማስከተሏ ጉዞ ረጅምና ከባድ እንደሆነ ያስታውቃል የእግዚአብሔር ሰው ተራራ ላይ የነበረው ቦታው ርቀት አለ ለዚህ ነው ቅርብ ቢሆን በእግሯ ትሄዳለች ቅርብ ቢሆን ሮጥ ብላ ትደርሳለች ግን ረጅም ነው ሩቅ ነው ስለዚህ ነው አህያ ያስፈልጋት ሎሌ ያስፈልጋት የሚያግዛት ያስፈልጋት ስትሄድ የሚገርም ነው ደግሞ መንገድ ላይ ሁሉ ደና እንደሆነ እየተናገረች ነው ሄደች ሁሉ ደና እንደሆነ ታላቅ ሴት ይወል ችግር ሲገጥማት ታላቅ ሴት መከራ ሲገጥማት ታላቅ ሴት በቤቷ አንዳች አስደንጋጭ ነገር ሲከሰት የምትታወቅ ሳትሆን በአምላኳ ፊት በእምነት የምትጸና አራሚ በሉና ሰዎች ነግራቸው በእምነት ምጸና ሴት ወይኔ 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 አቤት ያስተኛችሁ እንግዳ እንዳይመስል ልጅዋን ነው ልጅ እንኳን አይደለም ሞቶ ታሞ ሁሉ ያስደነግጣል ከዛ ይዞ የእግዚአብሔር ሰው እግሩ ስር ወደቀች ይላል መጽሐፍ ሲናገር ጌያዝ ሊያነሳት ዳዳው ይላል ጌያዝ የጸሎት ጊዜ ስለሌለው የሰው ችግር አይገባው እግሩ ላይ ስትወድቅ ዳዳው ከለከለ ኤልሳ ከዛስ ልጄ ሞቷል አለችው ከዛ ኤልሳ እንደዚህ ያደረገ በትር ሰጠው ምደገፍበትን በትር ሂድና ማንንም ሰላም ሳትል በያው ነፍሴ ምላሉ አለችው ትቼ ካልሄድም አለችው በደም ነው የምታቀው ፈውስ አብሮ በመዋል አይመጣም ጌያስ ከኤልሳ ጋር አብሮ ስለዋለ የሞተው ልጅ አይቀሰቅስም ገብቷታል እሷ ነገሩ ማንጋ እንደሆነ በደም ነው የምታቀው የሚገርማችሁ ኤልሳ ጌያስ ከደረሰበት የተመለሰበት ሳይፈጥን አይቀርም እንዶ አልሰማችሁኝ ልጁ ጋር ለመሄድ ከፈጀበት የተመለሰበት ሳይፈጥ ብን ብሎ ሄዶ ብን ብሎ መንገድ ላይ ተመለሰ ከዛስ ምንም የተፈጠረ አዲስ ነገር የለም አለ ወዳጆቼ እበሉ ታላቅ ሴት በመከራዋና በችግሯ ጊዜ የታላቅነቷ መገለጫ ለሚሰማም ለማይሰማም ለሚመልስም ለማይመልስም ለወዳጅም ለጠላትም ችግሯን አታውጅ ጻፉ ለሚሰማም ለማይሰማም ለሚመልስም ለማይመልስም ለወዳጅም ለጠላትም ችግሯን አታውጅ መከራዋን አታውጅ
አቤት ውስጥ ያለውን ወንቁን ቆቅልሽ አታውጅም። ታላቅ ሴት ለማን ምን መናገር እንዳለባት ታውቃለች። የት መናገር እንዳለባት ታውቃለች። ወይኔ ለሚሰማ ለማይሰማ ለሚመልስም ለማይመልስም አታወራም። ማቲ ላቲ ላባላ ባጋጃ በጣም ብዙ ሴቶች ለማንም ያወራሉ። ይቺ ሴት ግን ለማንም አታወራም። ለማን? ለባሏ። አሁን ለባሏ ብትነግረው አይመልስም፣ ይሰማል እንጂ አይመልስም። ለወዳጅም ለጠላትም ጎረቤት ወዳጅም አለ ጠላትም አለ። ለወዳጅም ለጠላትም አላወራችም። ለሚሰማም ለማይሰማም ለሚመልስም ለማይመልስም አላወራችም። ለማን ማውራት እንዳለበት ስላወቀች መከራዋን፣ ችግሯን፣ ቤቷ የገባውን ሞት በጽናት ተጋፍጣ በድል አድራጊነት አሸነፈችው። በእምነቷ ነው ታላቅ ያሰኛት። ታላቅ ሴት ለሚሰማም ለማይሰማም ለሚመልስም ለማይመልስም መከራዋና ችግሯን አታውጅ። ምን አይነት ሴት ነች? የኛ ቸርች አባል ነች። ወይኔ እዚህ ከተማ አለች፣ እዚህ መካከል አለች። ችግር ሲገጥማት ማትደናገጥ፣ ይልቁኑ በአምላኳ ላይ ልቧን የምታበረታ። ወደ አምላኳ የምትገሰግስ፣ አምላኬ አምላኬ ወደ አንተ ገሰግሳለሁ ብላ የምትዘምር። ታላቅ ሴት ነች። እቺ ሴት ሴት ብቻ አለችም፣ እናት ነች። ይህን መንፈስ ከመንፈሳችሁ ጋር ኢንተርናላይዝ አድርጉት። በዚህ ሴት ላይ የነበረውን መንፈስ፣ በዚህ ሴት ላይ የነበረውን አቅም፣ በዚህ ሴት ላይ የነበረውን ጉልበት፣ የአመለካከት ልህቀት፣ የድርጊት ልህቀት፣ የእምነት ልህቀት፣ አስደንጋጭ ነገር ወደ እናንተ ሲመጣ፣ ከባድ ነገር፣ የማትቋቋሙት ነገር፣ ያልተዘጋጃችሁበት ነገር፣ ያላሰባችሁበት ጉዳይ እናንተ ጋር ሲመጣ ሳትሸበሩ እዩኝ። እኔን ብዙ ጊዜ ሴቶች አስቸጋሪ ነገር ሲገጥማቸው እንባ ነው የሚቀናቸው። ቶሎ ነው የሚያለቅሱት፣ ቶሎ ነው የሚጮሁት። ይቺ ሴት ልጇ ሞቶ ከባሏ ጋር አይላይ ስትተያይ አላለቀሰችም። ለሚመልስም ለማይመልስም አታወራም። እሱ ለሚሰማም ለማይሰማም አታወራም። እሱ ለማን ማውራት እንዳለባት ነገሯል። ለማን ነገሯን መግለጥ እንዳለባት፣ ከማን እንደተቀበለች በደንብ ታውቃለች። ያልሰጣችሁ ነገራችሁን አያስተካክለውም። ያልከፈተላችሁ የተዘጋውን አይከፍትላችሁም። ያላደረገላችሁ አንዳች ያላደረገላችሁ እሱ መጽሐፍ ሲናገር እንደዚህ ይላል። በሱነም ትኖር የነበረች ታላቅ ሴት ይላታል። በእምነቷ ታላቅ ነች። በመከራ ጊዜ ታላቅ ነች። በችግር ጊዜ ታላቅ ነች። በአመለካከቷ ታላቅ ነች። በድርጊቷ ታላቅ ነች። በሐሳብ ብቻ ሳይሆን ሐሳቧን ወደ ተግባር በመቀየር ታላቅ ነች። ገንዘቧን በመስጠት ጉልበቷን፣ ጊዜዋን በመስጠት ታላቅ ነች። ሳትጠየቅ በመኖር ታላቅ ነች። ሰራዊት ነች የእግዚአብሔር። እግዚአብሔር ቃሉን ሰጠ፣ የሚናገሩትም የሚያወሩትም ብዙ ሰራዊት ናቸው ተብሎ እንደተጻፈ። እግዚአብሔር ትእዛዙን ሰጠ፣ ሴቶችም ዜናውን አሰራጩት ተብሎ እንደተጻፈ እናንተ የእግዚአብሔር ሰራዊቶች ናችሁ። በመንፈስ ሁኑ ከኔ ጋር። እናንተ የእግዚአብሔር ሰራዊቶች ናችሁ። ስትናገሩ የምትደመጡ፣ ሚስጥርን የምትፈቱ የምትገልጡ፣ የተሰወረን ነገር ወደ ግልጥ የምታመጡ፣ ለስብራት ጠገን የምትሆኑ፣ ሐዘንን የምታስወግዱ፣ ጭንገፋን የምታስቆሙ፣ ቀን
ድንበርን የምትሰብሩ ማን ጋር መፍቴን ታለ የምታቁ ማን ጋር መፍቴን ታለ የምታቁ በሞላ ጊዜ ማንም ይቆማል በተሳካ ጊዜ ማንም ይቆማል በችግር ጊዜ ግን እምነት ያለው ሰው ብቻ ይቆማል ይሁላችሁ ዛሬ መንፈስ ቅዱስ እንደዚህ ይለኛል የዚችን ሴት የእምነት ጽናት በኢየሱስም ዛሬ ትቀበላላችሁ ተቀብላችሁ ትወጣላችሁ ተቀብላችሁ ሀገር ሲሸበር አብራችሁ አትሸበሩ ሀገር ሲደነግጥ አብራችሁ አትደነግጡ ሰው ግራ ሲጋባ አብራችሁ ግራ አትጋቡ አሜን በሉና ውሰዱ በእግዚአብሔር ቤት ስላለው ጉዳይ ብቻ ሳይሆን ስለ ቤታችሁም ጉዳይ በቤታችሁ ያለ የሞተ ነገር የተበላሸ ነገር የደረቀ ነገር ቢኖር በእምነት ጽናታችሁ እየለመለመ ይሄዳል እየለመለመ ይሄዳል